የአዲስ አበባ ከተማ አስተዳደር በአፋርና ቤንሻንጉል ጉሙዝ ክልሎች ለተፈናቀሉ ዜጎች የሚውል 57 ሚሊዮን ብር ወጪ የተደረገባቸው የምግብና አልባሳት ድጋፎችን አድርጓል። ድጋፉ ከቦሌ ንፋስ ስልክ ላፍቶና አዲስ ከተማ ክፍለ ከተማ አስተዳደሮችና ከነዋሪዎች እንዲሁም ከሜድሮክ ኢትዮጵያ የተሰበሰበ ነው። ድጋፉን በመስቀል አደባባይ ተገኝተው ለሁለቱ ክልሎች ርዕሰ መስተዳድሮች ያስረከቡት የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ለሚገጥሙ ችግሮች የጋራ ምላሽ ልንሰጥ ይገባል፣ ድጋፉም የዛ አካል ነው ብለዋል። በችግርም በደስታም አብረን መቆም ይገባናል። ለችግሮቻችን ከኛ በላይ ማንም ቀድሞ ሊደርስ የሚችል የለም። እኛ ለእኛ አቅም፣ ጉልበት፣ አጋር፣ ደጋፊ ደግሞም ችግሮቹ የተናጠል ሳይሆኑ ሁላችንም ላይ የመጡ ችግሮች ናቸውና በጋራ ልንቀፋቸው ይገባል የሚል አስተሳሰብ መዳበር ይገባዋል። ይህንን ከንግግር በላይ በተግባር አብረን በመቆም ነው እያረጋገጥን መሄድ ያለብን። ከንቲባዋ አዳነች አቤቤ ከተማ አስተዳደሩ በአፋር ክልል በአሸባሪው ህወሓት ቡድን የደረሰውን ጉዳት ለመመለስ ተጨማሪ ስራዎችንም እየሰራ እንዳለ ተናግረዋል። በአፋር ብሔራዊ ክልል በዚህ አሸባሪ ቡድን ህዝባችን ላይ የደረሰውን ችግር በመቅረፍ በኩል የአዲስ አበባ አስተዳደር ወደ 500 ሚሊዮን የሚሆን በገንዘብና በአይነት ማድረስ ችሏል። አሁንም ችግሩ ጉዳቱ ያልቆመበት አካባቢ አለ። በዛ አካባቢ ላይ ጭምር ሴቶች፣ ህጻናት ላይ የደረሰ ያለውን ጉዳት እያየን ስለሆነ እኛ እያለን እነሱ በምንም አይነት እኛ ልንቀርፈው በምንችለው ችግር ሊጎዱ አይገባምና አጠናክረን እንቀጥላለን። ይሄም አይደለም፣ ከስድስት ጤና ጣቢያዎች በላይ ወስደንም ወደ አገልግሎት መግባት እንዲችሉ የማድረግ ስራችንን አጠናክረን ቀጥለናል። ከዛም ባለፈ ክፍለ ከተሞቻችን የተወሰኑ የአፋር ብሔራዊ ክልል ከተሞችን በመውሰድ ማዘጋጃዊ ቤት አገልግሎትን ለማስጀመርና እዛ ውስጥ የወደሙትን ንብረቶች ለማሟላት ጥረት እያደረገን ያለ ነው። ስለዚህ አብረን ነው የምንዘልቀው። የአፋር ክልል ርዕሰ መስተዳደር አቶ አወል አርባ እየተደረገልን ያለው ድጋፍ ጠላትን እንድንመክት እያገዘን ነው ብለዋል። ይሄ ቁስ ነው፣ ብር ነው፣ ቁስ ነገር ነው። ከዛ በላይ ትልቁ ነገር ክብር ነው። በቃ ከገንዘብ በላይ ከፈጣሪ ውጭ መለኪያ ማንም ሊለቀው የማይችል ክብር ማለት ነው። ይህ በአዲስ አበባ ታሪክ ሊትኮሩበት ይገባል። እዛ ግንባር ላይ ያለው ኃይል ስለሚጠጣው፣ ስለሚበላው፣ ስለሚመት፣ ስለሚለበስ እስካሁን ሰዓት ማለት እስካሁን የሚናገርበት ሰዓት ለደቂቃ አይደለም ለሰከንድም አልተጨነቅንበት። በቃ ሀሳባችን ሙሉ በሙሉ ጠላት ላይ ነው ያደረገ። በቃ አዲስ አበባና እንደ አዲስ አበባ ያሉ ሌሎች ፌዴራል ተቋማት፣ ክልሎች በቃ በደጀነኝነት ቁጭ አድርገን እኛ ስሮች ስለኋላ አልተጨነቅንም። በቃ ስለ ወደፊት ስለ ጠላቱ ወደ የጠላት ግንባር ማምታ አልሞ ማመታት ላይ ብቻ አተኩሯል። የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻርሊ ሀሰን በበኩላቸው የአዲስ አበባ ከተማ አስተዳደር እያደረገ ያለው ድጋፍ ወንድማማችነትን የሚያጠናክር ስለመሆኑም ተናግረዋል። ድጋፍ ያስፈልጋል፣ በዛ ላለው ማህበረሰብ ድጋፍ ያስፈልጋል። በዚህ ግጭትም በተለያየ መንገድ በማህበራዊ በኢኮኖሚ ተቋማት ላይ የደረሱ በርካታ ጉዳቶች አሉ። እነዚህ መልሶ መገንባት፣ መልሶ መጠገንና ለተማሪውም ይሁን ለዛ ለሚገለገለው ማህበረሰብም እንትን ማድረግ ይፈልጋል። ሬዲ ማድረግ እና የተፈናቀሉትን ጭምር የመመለስ እና የማቋቋም ስራ ትልቅ ስራ ይጠበቅብናል ማለት ነው። ስለዚህ ይህን ስራ ክልሉ መንግስት የራሱ እቅድ አዘጋጅቶ ስራ እየሰራ ነው። ከፌዴራል መንግስት ጋር በመተባበር ለአፋር የሚደረግ ድጋፍ፣ ለሶማሊያ የሚደረግ ድጋፍ፣ ለኦሮሚያ፣ ለአማራ ክልል የሚደረግ ድጋፍ፣ ለሁላችን የሚደረግ ድጋፍ ይሄ በጣም ትልቅ የኢትዮጵያዊነት ስሜት እየገጠሙ ላሉ ችግሮች ከሚደረገው ድጋፍ በተጓዳኝ ዘላቂ መፍትሄዎች ትኩረት ሊሰጣቸው እንደሚገባ በድጋፍ ርክክብ ወቅት ተገልጿል።